ሰሞኑን በመከላከያ ሰራይት የተማረኩትና በገዛ ፈቃዳቸው እጅ የሰጡት የአሸባሪው የሸኔ አባላት በምራብ ሸዋና በከፊል ደቡብ ሸዋ ህዝብን ሰላም ሲነሱ የነበሩ መሆናቸውን የስድስተኛው እዝ ዋና አዛዥ ሜጀር ጀነራል ብርሃኑ ጥላውን ገልጸዋል ሰራዊቱ በሰሜኑ የሕግ ማስከበር ዘመቻ ላይ በነበረበት ወቅት አጋጣሚውን በመጠቀም አሸባሪው ሸኔ ኃይል በማደራጀት የህብረተሰቡን ሰላም ለዓመታት ሲያውቁ እንደነበር ያስታወሱት ዋና አዛዡ አሁን ላይ የመከላከያ ሰራዊቱ በወሰደው ተከታታይ እርምጃ በጸረ ሰላም ኃይሉ ቁጥጥር የነበሩ አካባቢዎችን ነጻ ማርግ ማድረግ በርካታ የጠላት ቡድንም ተደምስሰዋል አሁን ሂዶ ሂዶ መጨረሻ ላይ እያገኘን ያለነው ውጤት ምንድን ነው ጠላት ራሱን ችሎ ተቋቁሞ ሊዋጋ ቀርቶ የሚውልበት የሚያድርበት እድል ነው የጠበበው ይሄ በሆኑ በመሆኑ ምክንያት በርካታዎቹ እየተማረኩ ነው በርካታዎቹ ደግሞ በራሳቸው ጊዜ የጥፋት ቡድኑን እየከዱ ወደ ወገን እጅ እየሰጡ ነው ተደናግረው የጥፋት ቡድኑ ተከታይ የነበሩ አባላት ባገኙት አጋጣሚ ሁሉ ወደ ህብረተሰቡ በመመለስ ላይ ናቸው ያሉት ዋና አዛዡ ለተመዘገበው ድል መሰረቱ የህዝብ ድጋፍ በመሆኑ በቀጣይም የተጠናክሮ ሊቀጥል ይገባዋልም ብለዋል ሰፊ ውይይቶች እያደረግን ነው በዚህም የምንሰማው የህዝብ ጥያቄም ግልጽ ነው ይህን ሰላም ኃይል አጥፍታችሁ ልጆቻችን እንዲማሩ አድርጉልን በየ የሚነሳው ጥያቄ ይሄ ነው በየው ውይይቱ እየተነሳ ያለው ሀሳብ ይሄ ነው ስለዚህ ይሄን ኃይል ደግሞ ህዝቡ አምሮ ነው እየጠላው ያለ እኛም ደግሞ ከህዝብ ፊት ለመሞት ሰራዊታችን ዝግጁ ነው እያደረገው ያለም ይሄን ነው አሸባሪ ቡድኑ ሙሉ ለሙሉ ለመደምሰስ በሚሰራበት ወቅት ለቡድኑ ሎጂስቲክና መረጃ በመስጠት ይተባበሩ የነበሩ ግለሰቦችም ጭምር በህብረተሰቡ ጥቆማ በቁጥር ስር እየዋሉ መሆናቸውን የተናገሩት ደግሞ በስድስተኛው እዝ የኮር ምክትል አዛዥ የዘመቻ ኃላፊ የሆኑት ኮኔል ጋዲሳ ዲሮ ናቸው የጠላት ኃይል የሰራዊትን እንቅስቃሴ የመንግስት መዋቅር በሚፈለገው እንዳይሰራ የሚያደርጉ ደበለ የሚባላል ደበለ ወይንም ደግሞ ካድሬ ደበለ ማለት በአማርኛ ሲተረጎም ካድሬ ነው ይሄ ካድሬ መረጃ የሚሰጥ ሎጂስቲክ የሚያሰባስብ ይሄ ከአንድ ሺህ በላይ ይዘን በየወረዳ ነው ያለ ወደ ጥፋት ቡድኑ ተቀላቅለው ከነበሩና አመያ ላይ መማረካቸውን የተናገሩት ከድርጌታቸው አማኑኤል አብርሃምና ሂንድቡ ገበየው በወለጋና በሸዋ አካባቢ በሚንቀሳቀሱበት የቡድኑ አመራሮች መካከል መከፋፈል በመፈጠሩ አባላቱ እየተበታተኑ ናቸው ብለዋል ከሚኖሩበት አካባቢ በግዳጅ ወደ ጥፋቱ ቡድኑ የተወሰዱት የ64 ዓመቱ አበራ ፈይሳ ና የ14 ዓመቱ ታዳጊ ለሚደራራ የሸኔ አባላት በህብረተሰቡ ላይ እያደረሱ ባሉት ግፍ ማዘናቸውንና ባገኙት አሳቻ ከቡድኑ ማምለጣቸውንም ገልጸዋል ፍለፊቱ ለመናገር ውስጥ ለውስጥ እየሄዱ አራት ሰው አምስት ሰው ስድስት ሰው እየሆኑ ዘረፋ ላይ ነው ተሰማሩ ይሄ ዘረፋ ደግሞ አንድ በር ያለው ያቺሩ ሽጦ ያመጣል

ና ከኔ ጋር ሁን አለኝ እኔ ግን እማራለሁ አልሄድም አልኩት እኔ ትምህርት አቋርጬ አንተ ለምን ትማራለህ አለኝ ጠመንጃ ስለያዘ ፈርቼ አብር ሄዱ ከጣጣቂዎች ጋር ነበር የምንዞረው ከዛ አምልጬ መጣው ዘገባውን ያደረሰን የመከላከያ ሚዲያ ነው